ስሜ ገዛይ ስለሽ ይባላለሁ። የሞርትና ጆሮ ወረዳ የሰላምና የዝግጅት ጽህፈት ቤት ዋና ኃላፊ ነኝ። ኦኬ ያው እንግዲህ በተለይ አሁን ሳና ገበያ በተለይ እንደ ጆሮ ከፍተኛ የሆነ የግብይት ስነ ስርዓት የሚፈጸምበት ነው። ከዛም ውጪ ያው እንደሚታወቀው ጆሮ በስጋ ብራንዱ የሚታወቅ በድርም የሚታወቅ ሀገር ስለሆነ ከፍተኛ የሆነ የህዝብ ፍሰት የህዝብ ወደ ከተማችን የሚመጣበት ከፍተኛ የሆነ ከብት በአይነት የሚመጣበት ስለሆነ እንግዲህ እንደኛ ልዩ ያደርገዋል ክልሎች አካባቢዎች ማለት ነው። እና ለዚህ በተለይ ከሰላምና ደህንነቱ አንጻር ከፍተኛ የሆነ የቁጥጥር ክትትል ስርዓት ነው እያመቻቸን ያለ ነው። በተለይ የሶስቱ ማኔጅመንት ሚኒሻ፣ ፖሊስ፣ ሰላምና ደህንነት በአመራርም በባለሙያም የተደራጀ በየቦታው የቦታ ክፍፍልና የጥበቃ ስራ እንዲሰራ የቅድመ ዝግጅት እየተሰራበት ያለበት ሁኔታ ነው ያለው። ከዛም ውጪ ከገጠር መዋቅራችን ወደ 49 የሚሆኑ ይስታ መዋቅር በተደራጀ እና በተጠናከረ መልኩ በስነ ልቦና በአቅም በሎጂስቲክ የተጠናከረ መዋቅር ወደ ከተማችን እንዲመጣ ነው የምናደርገው። አርብ እናስገባለን ማለት ነው። ከዛ በኋላ ቦታዎችን ስዘን አጠቃላይ ማህበረሰባችን ግብይቱን በስነ ስርዓቱ ከስጋት ነፃ በሆነ መልኩ ግብይት እንዲፈጽም የምናደርግበት፣ ከዛም ውጪ ማህበረሰባችን ምንም አይነት ስርቆት እንዳይፈጸምበት የክትትል የቁጥጥር ስርዓት የምናደርግበት የቅድመ ዝግጅት እየተሰራ ነው ያለው። በተለይ አሁን ግብይቱ ትልቅ ነው ተብሎ ስለሚታሰብ በሌሎች አካባቢ ሌባ በተለይ ኪስ አውላቂ ሌባ ይገባል ብለን ስለምንጠረጥር፣ በተለይ ይህም ብቻ ሳይሆን አውጭና አውራጅን የምናወያይበት አውጭና አውራጆችን የምናወያይበት ዲስትሮ አካባቢ ያሉ ልጆችን የመርጊያ ስራ እንዲሰሩ የምናደርግበት መናኸሪያ አካባቢ ላይ ያሉ ወዘተ የሚባሉት ወጣቶች አሉ። እነሱን አወያይተን ወደ ስራ የምናስገባበት በተለይ እነሱ ያውቋቸዋል። በተለይ እዚህ መጥተው እስካሁን በፊትም ወንጀል የፈጸሙ ሰቆት የፈጸሙ ሰዎችን ስለሚያውቁ እዚ አካባቢ ላይ ጥብቅ የሆነ ክትትል ቁጥጥር የሚያደርጉበት ስራ እንዲሰራ እንሰራለን። ከዛም ውጪ የትራፊክ ፍሰትን በተመለከተ እዚህም አካባቢ ላይ የተማሪ ክበብ አለ። የትራፊክ የተማሪ ክበብ እነሱን የምናጠናክርበት ትልቅ ስራ የምንሰራበት ሁኔታ እንደሆነ ከወዲሁ የቅድመ ዝግጅት ስራ እየሰራን ያለ ነው ማለት ነው። ከዛ ውጪ የግብይት ሁኔታ ምናልባት አሁን የከብት ግብይት ቦታ በተመለከተ አዲሱ ገበያ ካሁን በፊት ያው ከብት የቀንድ ከብት የዳልጋ ከብት የሚሸጥበት እዛ አካባቢ ላይ ነበር። አሁን ላይ ከቦታው ጥበት አንጻር የምናደርገው ድልብን አዲሱ ገበያ ላይ የምናደርግበት ነው ያው የተስማማ ነው። ከዛ ባሻገር የእርሻ ከብት የሚባሉት በግ፣ ፈረስ፣ አህያ እነዚህ የመሳሰሉትን እንስሳቶች ደግሞ ግብይት የምንፈጽመው ነባሩ ገበያ ላይ ነው የምናደርገው። ይህንን ያው ለማህበረሰባችንም ግልጽነት እየፈጠረን ስለሆነ እዚህ አካባቢ ላይ ሁሉም ሰው ግብይት የሚፈጸምበት እንዳለ ነው እየተግባባን ያለ ነው ማለት ነው። ዞሮ አሁን ያው ዛሬም በእያንዳንድ ቀበሌዎች አንደኛ ቀበሌ ላይ ውይይት እየተደረገ ነው። አንዳንድ ቀበሌዎች ላይ ያው ገበያውም ግልጽነት የተፈጠረበት አበባ አለ። እዚህ ከተማ ላይ ዛሬ ውይይት አለ። ያው መረጃው ካላችሁ ማህበረሰባችን ላይ ግልጽነት ተፈጥሯል። ይህ ደግሞ በፍትሐዊነት ነው ያው በምክንያታዊ ነው ያኛው ገበያ ወደዚህ የመጣው። ምናልባት የከብት ገበያ እዛ እንደሆነ ይታወቃል። ነገር ግን በሞረትና ጆሮ ሁኔታ ከፍተኛ የሆነ ድል የሚደልብበት ሁኔታ እንትና ፕሮግራም ስለሆነ ቦታው ይጠባል። ቦታው ስለሚጠብ የድል ብዛ አሁንም ሊያውም አይችልም። ያው መሳፍ አርጎ መታጠር አለበት ወደ ውጭ ተብሎ ስለሚታሰብ እዛ እንዲሆን የተፈቀደ የተግባባ ነው። ከዛ ባሻገር ግን ቅድም እንዳልኩት በግ፣ ፍየል፣ የከብት የእርሻ ከብት፣ ፈረስ እና አህያ እነዚህ የገማ ከብቶች እዚህ ነው ፕሮግራሙ የሚካሄደው እና ኳስ ሜዳም አይደረግም። ነባሩ ድሮ ገበያ ላይ ከብት ገበያ ላይ የሚደረገው ይህንን ምንም ችግር የለም። እዚ አካባቢ ላይ መዋቅራችን ስለምናቆም መዋቅሩ እንደዚህ እያለ እዛው ግልጽነት ስለሚፈጥር ብዙ ማህበረሰባችን ላይ ያው ስለሚታወቅም ችግር አይፈጠርም የሚለው ነገር በደንብ ተይዞ ማህበረሰባችን
አሁንም ቢሆን በሚተላለፈው በእናንተ በኩል በደንብ ተመለክቱ። በሚዲያም ቢሆንም ስለሚተላለፍ ግልጽ ምንም ሰው ማህበረሰባችን ስጋ ሳይኖርበት ጸጥታው ነጸጥታው ለእኛ ተቶ በነጻነት ገበያው ምግብ ቤት እንዳለበት በዚሁ አጋጣሚ ጥሪያችን የሚያስተላልፈው ማለት ነው። እንግዲህ ህብረተሰቡ ትልቁ ነገር በተለይ አጠቃላይ ካለው አሁን ከወቅታዊ ሁኔታ አንጻር የጸጥታ ባለቤት መሆን አለበት። ሁሉ ማህበረሰባችን ወጣቱ የጸጥታ ባለቤት መሆን መቻል አለበት። ያው ሌሎች አካባቢ ላይ ያየ ነው፣ ማንኛውም የጸጥታ ችግር ከመጣ ማንኛውንም ይነካል። ስለዚህ የጸጥታው ችግር የኔ ችግር ነው ብሎ ለጸጥታ ተቋሙ አጋዥ መሆን መቻል አለበት። ማህበረሰባችን ካሉ ባልተ ወጥቶ በእውነት ላይ የተመሰረተ መረጃ መስጠት መቻል አለበት። ስለዚህ አካባቢውን ከጸጉረ ልውጥ ሰዎችን እየተከታተለ ለጸጥታ ተቋሙ መረጃ መስጠት መቻል አለበት። አሁን ትልቁ ነገር በየአካባቢው ቲፒኤልኤፍ የነዛው በጣም በርካታ ችግሮች አሉ። አሁንም በየአካባቢው የሚንቀሳቀሱ መረጃ የሚወስዱ በጣም በርካታ ሰዎች አሉ። እነዚህን ጸጉረ ልውጥ ሰዎች ተከታትሎ ለጸጥታ ተቋሙ መረጃ መስጠት መቻል አለበት። መጪውም በዓል ስለሆነ ከተለያዩ ነገሮች ራሱን እና አካባቢውን መጠበቅ መቻል አለበት። ተደራጅቶ አካባቢውን ራሱን መጠበቅ መቻል አለበት። እነዚህ ነገሮች አጠናክሮ መቀጠል ነው እንዲቀጥል መብቴን የማስተላልፈው። ከዛ ውጪ መጪው በዓል የሰላም፣ የፍቅር፣ የአንድነት እንዲሆን ለማህበረሰባችን እመኛለሁ ማለት ነው።